በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሆይ ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር በዚህ ሰዓት ማክሰኞ ከምሽቱ 3 ሰዓት ጀምሮ የምናስተላልፈው የወንጌል አገልግሎት ክፍለ ጊዜ ነው። አብራችሁን እንድትሆኑ በጌታ በኢየሱስ ክርስቶስ ፍቅር አሳስባችኋለሁኝ። እስካሁን እየተከታተላችሁ ያላችሁ ወገኖች በእውነት ከልቤ ላለው እግዚአብሔር ይባርካችሁ። እያስተማርኩኝ ያለሁት እያስተላለፍኩ ያለሁት ቃል ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። ቀላል እንዳይደለ ሁላችሁ ትገነዘባላችሁ። ሆኖም ግን እግዚአብሔር ጸጋ ረድቶኝ ወደ እናንተ ይህንን መልእክት ይህንን ትምህርት ይዤ ቀርብ ያለሁኝ፣ ጌታም ደግሞ እየረዳኝ ነው። ስሙ የተባረከ ይሁን። ራእይ መጽሐፍ ውስጥ ገብተናል። ባለፉት በተከታታይ እያየን ያለ ነው ጌታችን ኢየሱስ ክርስቶስ በኤሽያ ለነበሩት 7 አብያተ ክርስቲያናት ያስተላልፈውን መልእክት ነበረ። አክቹዋሊ በእነኚህ 7 አብያተ ክርስቲያናት ላሉ አገልጋዮች፣ ላሉ መሪዎች ወይም ፓስተሮች፣ ኤጲስቆጶስ የምንበላቸው፣ መጋቢዎች የምንበላቸው፣ ለእነኚህ 7 አገልጋዮች፣ ባለአደራዎች ጌታ ኢየሱስ ክርስቶስ ያስተላልፈው መልእክት እየተመለከትን ነበረ። እስካሁን በ5ቱ ቤተ ክርስቲያን ላሉት መላእክት ወይም አገልጋዮች የተላከውን መልእክት አይተን ፊላዴልፊያ ላለው መጋቢ ጌታ ኢየሱስ ክርስቶስ ያስተላለፈውን መልእክት ባለፈው ሳምንት ጀምረን ነበረ፣ አልጨረስኩትም። ለዚህ ለፊላዴልፊያ ቤተ ክርስቲያን መልአክ ስላችሁ ክንፍ ያለው መልአክ አይደለም፣ ደጋግሜ ነግሬያለሁኝ፣ ሰው ነው። ለሱ ያስተላለፈው መልእክት ትምህርት ይሰጠናል። ዛሬም እኛ የምንማርበት፣ እምነታችን የሚታነጽበት፣ ማስተዋልን የምናገኝበት፣ የምንበረታታበት መልእክት በዚህ ውስጥ ለእኛም አለ። ለዛ ሰው ብቻ አይደለም። በየመልእክቱ መጨረሻ ጌታ ኢየሱስ ክርስቶስ መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ይላል። ይበን ለአገልጋዮቹ ብቻ አይደለም፣ በዛም በኤሽያ ላሉ 7 አብያተ ክርስቲያናት ብቻ አይደለም፣ ለአብያተ ክርስቲያናት ሁሉ ነው። እስከ ዘመናችን ላሉ ቤተ ክርስቲያናት፣ በዚህም ዘመን ላሉ ቤተ ክርስቲያን መጋቢዎችም ሆነ ለቤተ ክርስቲያናት ማለትም ለአማኞች በሙሉ ጌታ ኢየሱስ ክርስቶስ ያስተላለፈው መልእክት ይመለከተናል ልላችሁ ነው። ስለዚህ አሁን በመጀመሪያ አነብላችኋለሁኝ። በምዕራፍ 3 ራእይ ምዕራፍ 3 ላይ እናገኛለን ለፊላዴልፊያ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ያስተላለፈው መልእክት። ለዚህ ለፊላዴልፊያ ቤተ ክርስቲያን መልአክ ወይም አገልጋይ ያስተላለፈውና አነብላችኋለሁኝ። በፊላዴልፊያ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ቅዱስና እውነተኛ የሆነው የዳዊትም መክፈቻ በእጁ ያዘ እንዲህ ይላል፣ እርሱ የከፈተውን ማንም ሊዘጋው አይችልም፣ የዘጋውንም ማንም ሊከፍተው አይችልም። ሥራህን አውቃለሁ፣ እነሆ ማንም ሊዘጋው የማይችለውን የተከፈተ በር በፊትህ አድርጌያለሁ። ኃይሌ ትንሽ እንደሆነ አውቃለሁ፣ ሆኖም ቃሌን ጠብቀሃል፣ ስሜንም አልካድክም። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ የሚዋሹ ከሰይጣን ማኅበርተኞች ወደ አንተ እንዲመጡና በእግርህ ስር እንዲሰግዱ እኔም እንደወደድኩ እንዲያውቁ አደርጋለሁኝ። በትዕግሥትም ጸንተሃልና የሰጠሁህንም ትእዛዝ ጠብቀሃል። እኔም ደግሞ በምድር ላይ የሚኖሩትን ሊፈትናቸው በዓለም ሁሉ ከሚመጣው የፈተና ሰዓት ጠብቀሃለሁኝ። ቶሎ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ። ድል የሚነሳ በአምላኬ ቤተ መቅደስ ውስጥ አምድ አደርገዋለሁ፣ ከዚያም ከቶ አይወጣ። የአምላኬ ስምና የአምላኬን ከተማ ይኸውም ከአምላኬ ዘንድ የምትወርደው የአዲሲቱ ኢየሩሳሌም ስም በእርሱ ላይ እጽፋለሁ፣ አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ይላል ጌታ ኢየሱስ ክርስቶስ። ለዚህ ለፊላዴልፊያ ቤተ ክርስቲያን መልአክ ያስተላለፈው መልእክት ይሄ ነው። በመጨረሻ ሁላችንንም እንደሚመለከተን ጌታ ኢየሱስ ክርስቶስ ያሳስበናል። ባለፈው ጊዜ ያየነው
ይቺ ፊሊዴልፊያ ከተማ መቼና እንዴት እንደተመሰረተች በመጠኑ ካየን በኋላ ከዛ በኋላ ለዚህ መልአክ ላለው አገልጋይ ጌታ ያስተላለፈው መልእክቶች ያየን ነበር የተመለከት ነው ያየን ነው። አሁን ካቆምኩበት መቀጠል እፈልጋለሁ እና በዚህ በመጨረሻው ላይ እዚህ ጋር ልብ ብላችሁ አይታችሁ ከሆነ ቁጥር 10 ላይ ጌታችን ኢየሱስ ክርስቶስ በግሉ የሰጠው ተስፋ አለ እና ለአንዳንዶቹ የሚሰጣቸው ተስፋዎች ጥቅል ነው ለሁላችን የሚሆን ነው። ነገር ግን በዚህ በፊሊዴልፊያ ቤተክርስቲያን ላለው መልአክ አገልጋይና እንደገና ደግሞ በሰርሜን ላለ ቤተክርስቲያን ጌታ ኢየሱስ ክርስቶስ በግላቸው የሆነ ተስፋ ፕሮሚሲንግ ይሰጣቸዋል። እንዲህ አደርግልሃለሁ የሚለው አለ። ለሌሎቹ በአጠቃላይ ነው ድል አደረገ እስራኤል ለጠበቀ እያለ ከዛ በኋላ ያዘጋጀውን ሽልማትና ዋጋ ይናገራል። ለነኚህ ለሁለቱ ግን ለግላቸው ነው የሚናገራቸው ማለት ነው። እና ከዚህ ውስጥ የተናገረው ነገር ምንድነው? በትግስት እንድትጸና የሰጠውን ቃል ስለጠበቅህ እኔ ደግሞ በምድር ላይ ሊፈትናቸው ካለው የመከራ ሰዓት እጠብቃለሁ ይላል። እጠብቃቸዋለሁ አይደለም፣ ድል አደረገ እስራኤል ለጠበቀ በምድር ላይ ከሚመጣው የፈተና ሰዓት እጠብቀዋለሁ የሚል አይደለም። እጠብቃለሁ በግል ደረጃ ነው ማለት ነው። ትእዛዜን ጠብቀሃል ይላል ጌታ ኢየሱስ ክርስቶስ። በግል የሰጠው ትእዛዝ እንዳለ መገንዘብ እንችላለን። ምናልባት የማናውቀው ትእዛዝ፣ ያልተጻፈልን ትእዛዝ፣ ከጌታችን ከኢየሱስ ክርስቶስ የተቀበለው ትእዛዝ አለ። ግን በደንብ እንድናየው የምፈልገው ነገር በዚህ በራእይ ምዕራፍ 3 ቁጥር 10 ላይ ለዚህ ለቤተ ክርስቲያን መልአክ አገልጋይ በግሉ የተሰጠውን ተስፋ መሰረት በማድረግ አንዳንዶቹ ፕሪትሪቡሌሽን ዶክትሪን እዛ ላይ መስርተዋል። ይሄ የሚናገረው ስለ መከራው ዘመን አይደለም፣ ስለ መጨረሻው ዘመን አይደለም፣ ስለ ሰባቱ የመከራ ዘመን አይደለም። በዛ ዘመን ከፍተኛ የሆነ ስደት ስለነበረ ጌታ ኢየሱስ ክርስቶስ በምድር ላይ ሊመጣ ካለው ፈተና ሁሉ እጠብቃለሁ ሲለው ይሄ በምድር ላይ ሁሉ በዓለም ላይ ሁሉ የሚለው ቃል ዓለምን በሙሉ የሚያካትት ስለሚመስል ነው። ግን እንድንገነዘበው የምፈልገው ሁለት ነገር አለ ይሄንን በሚመለከት። አንደኛ ይሄ በምድር ላይ ሁሉ የሚለው በዓለም ላይ ሁሉ የሚለው አንዳንድ ቦታ ስንመለከት አንጻራዊ ሆኖ እናገኘዋለን። ምድርን በሙሉ ዓለምን በሙሉ የሚያጠቃልል አባባል ላይሆን ይችላል። ለምሳሌ ዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ አይሁዶች አንድ ጊዜ ምን አሉ መሰላችሁ? እንግዲህ ምን ማድረግ ይቻላል? አያችሁ፣ ዓለም ሁሉ በግልጥ ተከትሎታል ተባባሉላ። ዓለም በሙሉ ና ዓለም በሙሉ አይደለም፣ ምናልባት 5000 10000 ሰው ሊሆን ይችላል። አይሁዶች በሙሉ እንኳን አይደለም። ግን እዚህ ጋር ኤክስፕሬሽኑ አባባሉ ኢትስ ዘይባዊ አባባል ነው፣ ፈሊጣዊ አባባል ነው። በዓለም ላይ ያለው ሁሉ ህዝብ እየተከተለው ነው ማለት አይደለም። ግን ቃሉ ይሄንን ነው የሚለው። በዚህ ራእይ ምዕራፍ 3 ቁጥር 10 ላይም ዓለም ሁሉ ነው የሚለውና ስለዚህ ከዛ አንጻር ነው ማየት ያለብን። በዛን ጊዜ የነበረው ፈተና በጣም ሰፊ ነበር። የሮም ግዛት በክርስቲያኖች ላይ በጣም ከፍተኛ ስደት እያካሄደ ነበር። በአንድ አገር ላይ ብቻ አይደለም፣ በብዙ አገሮች ላይ ያሉትን ክርስቲያኖች እያሳደደ ስለነበረ ጌታ ኢየሱስ ክርስቶስ ከመከራው ሰዓት እጠብቃለሁ ነው የሚለው። በሁለተኛ ደረጃ እዚህ ጋር በሚናገርበት ጊዜ በመከራው ሰዓት አትኖርም አይደለም የሚለው ቃሉ በትክክል በዛ በመከራ ሰዓት ውስጥ ሆነህ እጠብቃለሁ ከመከራው ነው የሚለው። ልክ እስራኤላውያንን እግዚአብሔር ግብፅ ሆነው በግብፃውያን ላይ ከሚወርደው መቅሰፍትና ጥፋት እዛው እያሉ እንደጠበቃቸው አሁንም ይሄ ሰውዬ ባለበት ይሄ አገልጋይ ማለት ነው የታመነ አገልጋይ ስራውን የጠበቀ ስለሆነ በዛው መከራ ውስጥ ሆነ በዛ ሰዓት እጠብቃለሁ ነው የሚለው እንጂ ከመከራ ሰዓት አወጣለሁ በመከራውም ጊዜ አትኖርም ጨርሶ አላለም። እና ይሄ ብቻ አይደለም። የራእይ መጽሐፍ እንትን ራእይ ይላሉ የሐዋርያ ሥራ ምዕራፍ 2 ቁጥር 7 ላይ ደግሞ ብትመለከቱት እንዲህ የሚል ቃል ታገኛላችሁ። ይሄ
ዓለም ሁሉ የሚለው አንጻራዊ እንደሆነ ማወቅ አለብን። ከአውደ ንባቡ ነው መለየት የምንችለው ዓለምን ሁሉ የሚያጠቃልል አባባል እና አትላርጅ ነው በአጠቃላይ በጣም ብዙ ህዝብ ለማለት የተጠቀመበትን ኤክስፕሬሽን ከአውደ ንባቡ ነው መለየት ያለብን። ለምሳሌ እንዳልኳችሁ የሐዋርያ ሥራ ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል፣ እንዲህ ተብሏል፣ በዛን ጊዜ ከሰማይ በታች ካለ ህዝብ ሁሉ የመጡና እግዚአብሔርን የሚፈሩ አይሁድ በኢየሩሳሌም ነበሩ ይላል። ልብ በሉ፣ ይሄ እንደውም በጣም የተጋነነና በጣም እንደ ዓለምን በሙሉ የሚያጠቃልል አባባል ይመስላል። ምክንያቱም በዛን ጊዜ ከሰማይ በታች ነው የሚለው፣ ምድር ከሰማይ በታች ናት። ነገር ግን በዛን ጊዜ እንደ እውነቱ ከሆነ በዛን ጊዜ እንደው ግፋ ብል ከአንድ ከ17 አገር የመጡ ሰዎች ናቸው እዛ የተሰበሰቡት፣ እና ውስኖች ናቸው። ከዚህም ከ17 አገር ያለው ህዝብ በሙሉ መጣ ማለት አይደለም፣ ግን በጣም ብዙ ህዝብ መጣ ለማለት አንጻራው በሆነ ሁኔታ ከሰማይ በታች ካለ ህዝብ ሁሉ የመጡ እግዚአብሔርን የሚፈሩ አይሁዶች ነበሩ የሚለው አባባል አሁን ካልኳችሁ ከራእይ ምዕራፍ 3:10 የተለየ አይደለም። ስለዚህ አሁን በግልጽ እንድናይ የምፈልገው ነገር ባለፈውም ደጋግሜ እንደነገርኳችሁ ራእይ ምዕራፍ 2 እና ራእይ ምዕራፍ 3 ሂስቶሪካል ፋክት ነው፣ ታሪካዊ እውነት ነው። በዛን ጊዜ ለነበሩ 7 አብያተ ክርስቲያናት መላእክቶች የተላከና ለ7ቱ አብያተ ክርስቲያናት ምእመን ደግሞ በምን አይነት ሁኔታ እንደነበሩ ለነኚህ አገልጋዮች ጌታ ኢየሱስ ክርስቶስ የሚናገርበት ሁኔታ እንደነበረ በደንብ አይተናል ማለት ነው። እግዚአብሔር አምላካችን የተበሰገነ ይሁን። ከዚህ በኋላ ቀጥሎ ጌታችን ኢየሱስ ክርስቶስ የሚሰጠው ማስጠንቀቂያ አለ። ማስጠንቀቂያው ተግሳጽ ሳይሆን እንዲጠነቀቅ ማለት ነው። ለሁላችን የእግዚአብሔር ቃል ተግሳጽም አለበት፣ እንደገናም ደግሞ ማስጠንቀቂያም አለ። የሚያስጠነቅቀው ነገር ምንድን ነው ብለን ብንመለከት ቁጥር 11 ላይ እንደምናየው እነሆ በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ አጥብቀህ ያዝ ይላል። ይህ በቶሎ እመጣለሁ የሚለው አባባል ባለፈው በደንብ አድርገን አይተናል። የጌታችን ኢየሱስ ክርስቶስ መምጣት በደጅ እንደሆነ በዛን ጊዜ የነበሩ ሐዋርያቶች ጽፈውልን ነበርና ምን ማለት ነው የሚለውን በደንብ አድርገን አይተናል። ወደዛ አሁን ልመለስ አይችልም እና ምን ይለዋል? በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ተጠንቀቅ ማለት ማስጠንቀቂያ ነው ማለት ነው። ያሳስበዋል፣ ስዋርኒንግ ማለት ነው። ማስጠንቀቂያ እየሰጠው ነው። ይህ ማለት ሰዎች አክሊልህን እንዳይወስዱብህ፣ ሰዎች አክሊልህን እንዳይሰርቁብህ ጠብቅ ማለቱ አይደለም። ይህ አክሊል ሰማያዊ አክሊል ስለሆነ ሰዎች የሚነጥቁት አይደለም፣ ሰዎች የሚወስዱት፣ ሰዎች የሚሰርቁት አይደለም እና ይህ አክሊል ነገር ግን ዝንጉ ከመሆን የተነሳ ሊወሰድበት እንደሚችል ነው። የማይጠነቀቅ ከሆነ የማይተጋ ከሆነ የጌታን አደራና አገልግሎት እስከ መጨረሻው የማይጠብቅ ከሆነ ሊወሰድበት እንደሚችል ነው ይህንን የሚናገረው ጌታ ኢየሱስ ክርስቶስ። ይህ ሁላችንን የሚመለከት መሆኑን በደንብ አድርገን እንድናስተውል በጌታ ፍቅር አሳስባችኋለሁ ወገኖች። እና ክብርና ስልጣን ታማኝነትንም የምናገኘው ከልዑል ከእግዚአብሔር ከአምላካችን ከጌታችን ከኢየሱስ ክርስቶስ ስለሆነ ቅድም እንደነገርኳችሁ ይህንን ማንም ሰው ነጥቆ አይወስድብንም። እኛ ግን ዝንጉ ከመሆናችን የተነሳ የተሰጠንን ክብር፣ ስፍራ፣ ስልጣን ልናስወስድ እንችላለን። ለምሳሌ ሳውልን ታስታውሳላችሁ። እግዚአብሔር አምላክ ሾሞት ነበረ፣ ነገር ግን ታማኝ ባለመሆኑ ምክንያት ታማኝነቱን ስላጎደለ ስልጣኑ፣ ንጉሥነቱ፣ ዙፋኑ ተወሰደበት ማለት ነው። ታውቃላችሁ አስቆሮቱን ይሁዳንም እግዚአብሔር አምላክ መርጦት ነበር። ይህንን ሥራ እንዲፈጽም ጌታን አሳልፎ እንዲሰጥ አይደለም የመረጠው፣ የራሱ ምርጫ ነው። ከሰይጣን ጋር ተስማምቶ ነው። አዳምና ሔዋን ከሰይጣን ጋር እንደተስማሙ ይሁዳን ከሰይጣን ከዳቢሎስ ጋር ተስማምቶ ነው እንጂ እግዚአብሔር ለዚህ አልጠራውም፣ ለዚህ አላዘጋጀውም። ስለዚህ በገዛ እጁ አሳልፎ ይህንን ታላቅ ስፍራና ስልጣን የሐዋርያነትን ስልጣን አሳልፎ ሰጠ። ስለዚህ ለፊላደልፊያ የተሰጠው ማስጠንቀቂያ በዚሁ መልኩ ነው ልላችሁ ነው። እግዚአብሔር አገልጋዮችን ለሰጣቸው ሹመት ካልተጠነቀቁ በስተቀር ቸል የሚሉ ከሆነ
ቻለሚሉ ከሆነ ዋጋቸው ለነሱ የተደጋጀው ክብርና ስፍራ መወሰዱ ብቻ አይደለም ቅጣትም አለበት። በማቴዎስ ምዕራፍ 4 ላይ ጌታ እንደተናገረው ከ41 ጀምራችሁ ብትመለከቱት ዳተኛ ለሆኑ አገልጋዮችና መጋቢዎች ጌታችን ኢየሱስ ክርስቶስ ሲመጣ በስፍራቸው ካልተገኙ የሚጠብቃቸው ቅጣት ከሁለት መሰንጠቅ ነው ያውም በሱ ሰይፍ። የተጠሩ አገልጋዮች ስፍራቸውን መጠበቅ አለባቸው ልላችሁ ነው። ይሄንንም የፊሊደልፊያ ቤተክርስቲያን መጋቢ ጌታ ኢየሱስ ክርስቶስ የሚያስጠነቅቀው በዚህ መልኩ ነው። ይሄ ለሱ ብቻ አይደለም ለኛም ነው ልላችሁ መጠንቀቅ አለብን። ጌታ ጠርቶኛል ብለን ልንዘናጋ አይገባም። መጠራታችን በራሱ ልንገራችሁ ዋስትና የለው። ታማኝነት ከኛ ይጠበቃል። እስከ መጨረሻ ታማኝ ለሆነ ነው ዋጋ የሚሰጠው ማለት ነው። እንኳን ዋጋ ቀርቶ ህይወታችንንም ልናጣ እንችላለን። በመጠራታችን ብቻ የምናተርፈው ነገር የለም በስፍራችን ካልተገኘን ማለት ነው። ቀጥሎ ጌታችን ኢየሱስ ክርስቶስ የሚያስገርም ነገር ነው። ድል ለሚያደርጉ ለድል አድራጊዎች የሰጠው ተስፋ ለሱ ብቻ ሳይሆን ለድል አድራጊዎች የሰጠው ተስፋ አለ። ለሱ ለግሉ የተሰጠው ተስፋ አለ። ቅድም ነግሬያችኋለሁ ለድል አድራጊዎች የተሰጠ ተስፋ ደግሞ አለ። ቁጥር 12 ላይ እንደምትመለከቱት የሚገርም ነገር ነው ወገኖች ሆይ በአባቴ መቅደስ ይኖራል ነው የሚለው። እስራኤል ለተጠበቀ እስከ መጨረሻ ለጸና ወገኖች ይሄን በአእምሯችን ልናስበው የምንችል አይደለም። እብን መላእክቶች አያላም መላእክቶች ወደ እግዚአብሔር መቅደስ ለመግባት በብዙ መንቀጥቀጥ ነው። ነገር ግን እኛ በእግዚአብሔር መቅደስ እግዚአብሔር ራሱ ባለበት መቅደስ ለመኖር ተጠርተናል። ግን ለሁሉ አይደለም ድል አደረጉ ነው ይሄንን የምናገረው ጌታ በአባቴ መቅደስ ውስጥ እዛ ይኖራል ነው የሚለው። ከዛ ከቶ አይወጣም። እንደውም አማድ ሆኖ ዋነኛ ሆኖ ማለት ነው። አማድ ማለት ዋነኛ ማለት ነው። ይሄ አእምሯችን ወገኖች ሆይ ሊያስበው ሊመዝነው ሊረዳው ጨርሶ አይችልም። ኮምፕሌንስ ሊያደርገው ይሄንን አእምሯችን በጭራሽ አይችልም። ግን it is fact እውነት ነው። ይሄ ነው ተዘጋጀው ለድል አድራጊዎች። አጥልና በሁለተኛ ደረጃ ያባቴን ስም ያምላከን ስም በሱ ላይ ጽፋለሁ አለ። የእግዚአብሔር ሕያው የሆነ እግዚአብሔር ስም ጽንፈ ዓለሙን ሁሉ የፈጠረ የእግዚአብሔር ስም ተሸክሞ አንድ ሰው በዛ ሲመላለስ ይታያችሁ። ዝም ብሎ የስም ብቻ አይደለም የእግዚአብሔርን ክብርና ታላቅነት ተሸክሞ ነው የሚመላለሰው። የእግዚአብሔር ያምላከ ስም በላው ላይ ጽፋለሁ። ይህ ብቻ መሰላችሁ ደግሞ የአምላኬ ከተማ ስም የአዲሲቱ የኢየሩሳሌም ከተማ ስም በሱ ላይ ይጻፋል ይላል። ማይ ጉድነስ ወገኖች ይሄ እንዴት አድርገን እንረዳዋለን? ዝም ብሎ ስም አይደለም ያቺ ኢየሩሳሌም ከሰማይ የምትመጣው አዲሲቱ ከተማ ማንነቷ በዚህ ድል አድራጊ በሆነ ሰው ላይ ይጻፋል። አሁንም እንዳልኳችሁ ይሄን ልንረዳው ከቶ የምንችለው አይመስለኝም። ይሄ ብቻ መሰላችሁ አዲሱንም ስሜን በላው ላይ ጽፋለሁ ነው የሚለው ጌታ ኢየሱስ ክርስቶስ። ይሄን አዲሱን የኢየሱስ ክርስቶስ ስም ወገኖች ሆይ አናቀው፣ ማንም ሰው የሚያቀው የለም። አዲስ ስም ግን አለው። በዚህ ስሙ በሰማይ ያሉ በምድር ያሉ ከምድር በታች ያሉ ሁሉ ፍጥረታት ይገዛሉ ይንቀጠቀጣሉ። ከስሞች ሁሉ በላይ ስም ነው የኢየሱስ ክርስቶስ። መጠሪያ ስሙ ብቻ አይደለም ማንነቱን የሚገልጽና የሚያንጸባርቅ ስም ነው። ይሄ ስም እሱንም በላው ላይ ጽፋለሁ ይላል። ወገኖቹ ይሄንን ብንረዳ አእምሯችን ተከፍቶ ይሄንን ብንረዳ እንዲህ አይነት ኑሮ አንኖርም። ቆሻሻ ለሆነ እንደ ቆሻሻ ለሚጣል ለዚህ ዓለም አንሮጥም፣ አንስገበገብም፣ አንወዳደርም፣ አንሰለፍም ነበረ። ቀንም ሌሊትም ሐሳባችን ሰማያዊ ሆኖ እንደ ጌታችን እንደ አምላካችን ፍቃድ ለመኖር እንዘጋጅ ነበር። ለዚህ ነው ሐዋርያው ጳውሎስ ልባችሁ ተከፍቶ መንፈሳዊ ዓይናችሁ ተከፍቶ በሰማይ የተዘጋጀውን የእርስ ባለጸግነት ማየት እንድትችሉ እጸልያለሁ ያለ የእግዚአብሔር መንፈስ ውስጣችን ገብቶ ካላበራልን በስተቀር የቱን ያህል ቃላት ብናበዛ የቱን ያህል ትንታኔ ብናደርግ
ለናዝረዳ አንችልም ወገኖች ሆይ let me tell you እነቴ ነው መናገረው ይሄ ቢበራልን ኖሮ ይሄን ብናጥ ኖሮ እንዳልኳችሁ ለዚህ ምድራዊ ነገር ለሚያልፍ ሰመና ክብር ባለ ጸግነት አንወዳደርም አንሮጥም አንሽቀዳደምም ነበር ከዚህ ለጥህትናን ራስን ዝቅ ማድረግ የዋህነትን ቅንነትን ትዕግስትን እውነትን ታጥቀንና ለብሰን እንተጋ ነበር ወይ ሰው መሆን አንዳንድ ጊዜ ምክንያቱም በጣም ውስኖች ነን እንኳን የማይታየውን በሰማይ ያለውን ቀርቶ በአካባቢያችን ያለውን አንዳንድ ጊዜ ማየት አይተንም ማስተዋል ሰምተንም ደግሞ ማስተዋል ያቅተናል ይህንን ነው ጌታ ኢየሱስ የተናገረው በምድር ያለውን ነገር ብነግራችሁ ማትረዱ ከሆነ በሰማይ ያለውን ብነግራችሁ እንዴት ትረዳላችሁ ያለው ወገኖቹ በሰማይ ያለው ነገር በጭራሽ እንደምናስበው አይደለም ነገር ግን የሚያስደንቅ ነው በምድር ላይ የሚመጣጠን ነገር የሚመሳሰል ምሳሌው የሚሆን ነገር ጨርሶ የለም ማይንዲ ወገኖች እንደገና ልንገራችሁ እስቲ አስቡ በእግዚአብሔር ቤተ መቅደስ እግዚአብሔር ራሱ ባለበት ቤተ መቅደስ እዛ ሁሉ ጊዜ መኖር ኦ ጌታ ኢየሱስ ሆይ እርዳን የእግዚአብሔር አምላካችን የፈጣሪያችን ኢየሱስም በእኛ ላይ መጻፍ ይሄ ወገኖች ሆይ በተፈጥሮ ምንታደለው አይደለም ኦፍ ኮርስ ጸጋ ያስፈልገናል ግን በትጋት ስራውን በመጠበቅ በታማኝነት እናገኘው ያ ብቻ አይደለም እንዳልኳችሁ ልደጋግመው ሺህ ጊዜ በደጋግመው ደስ ይለኛል በአእምሯችሁ ስለ ቢቀረጽ ያቺ አዲስቱ ኢየሩሳሌም ምን አይነት ግሎሪየስ እንደሆነች መገመት አንችልም ያቺ የእግዚአብሔር ከተማ አዲስቱ ኢየሩሳሌም ስሟ በሱ ላይ ይጻፋል ይላል የኔም የአዲሱ ስሜ በሱ ላይ ይጻፋል ይላል እድል አድራጊ ተመልከቱ የእግዚአብሔርን ስም የአዲስቱ ኢየሩሳሌም ስም በላው ላይ ተጽፎ የጌታችን የኢየሱስ ክርስቶስ ስም በላው ላይ ተጽፎ በእግዚአብሔር ቤተ መቅደስ ሲኖር ይታጩ ወገኖች ሆይ እኔ የሚገርመኝ እግዚአብሔር ያደርጋል ግን ለሰው ልጆች እንዲህ አይነት ታላቅ ስፍራ እንዴት አድርጎ ነው የሰጠው የፈቀደው ስለ አንዳንድ ጊዜ በፍጹም ልረዳው የማልችለው ሆኖ አገኘዋለሁ ከኖቹ እንዴት አይነት ድንቅ ነው ምን ነው ማብራራት ብቻ ምን ነው በራሴ በውስጤ ያለው ጥቂት ነገር እግዚአብሔር አስቀመጠውንም እንኳን መግለጽ ብቻላችሁ ነገር ግን የእግዚአብሔር መንፈስ ወገኖቹ ማስተዋልን ይሰጣል መረዳትን ይሰጣል አለበለዚያ ቃላት ብቻ ነው የሚሆነው እየሰማንም ላናስተውለው እንችላለን በእግዚአብሔር በአምላካችን የተዘጋጀልን ስፍራ ክብርና ባለጸግነት ስልጣን ወገኖች ሆይ በሰው ቃል የሚነገር የሚገለጽ አይደለም እኔ አንዳንዴ እንዳልኳችሁ በጣም ነው የሚገርመኝ እጅግ በጣም የሚገርመኝ ጌታ ኢየሱስ ባለፈውም እንዳየ ነው አባቴ የሰጠኝን ብረት በትር ሰጠዋለሁ አለ ድል አደረገ ኢማጂን ጌታ ኢየሱስ ክርስቶስ የተሰጠው ከአብ የተሰጠው ከአባቱ የተሰጠው የብረት በትር አዛብን የሚቀጠቅጥበት በትር ያንኑ በትር ሰጠዋለሁ ይላል ይሄም በትር ዝም ብሎ በጅም ይያዝ በትር አርጋችሁ አትያዙ ስልጣን ነው እንደውም ግልጽ አርጎ ያስቀምጣል አባቴ እንደሰጠኝ አይነት ስልጣን ያንኑ ስልጣን ሰጠዋለሁ ይላል ለሰው እንዴት ይሄ ተገባው ሰው ሆኖ ለተፈጠረ እንዴት እንዲህ አይነት ታላቅ ክብር እንዴት ተሰጠው ሊገባኝ አይችልም በአዛብ ላይ ስልጣን ሰጠዋለሁ ልክ ከአባቴ እንደተቀበልኩ ይላል በጭራሽ ወገኖች ሆይ በዚህ በምድር ላይ ልንረዳው አንችልም ባንረዳውም ግን ከእግዚአብሔር ከአምላካችን ከጌታችን ከኢየሱስ ክርስቶስ የተነገረ እውነት ስለሆነ ትንሽ ነገር አድርገን ወገኖች ሆይ አናስበው ይህን ስፍራ ለማግኘት ያለንን ነገር ሁሉ ብንሰጥ ህይወታችንንም ጊዜያችንንም ኃይላችንንም ሁሉ ብንሰጥ ትንሽ ነገር አይቴል ወገኖች ሆይ ብዙ ክርስቲያኖች የማይረዱት አንድ ነገር አለ ከጌታ ከኢየሱስ ክርስቶስ የሚሰጠን እንዲህ አይነት የተከበረ ስፍራ ከደህንነት ጋር ይጋጭባቸዋል ደህንነትን እንዲሆኑ ያገኘሁት ብለው ያስባሉ ኦፍ ኮርስ እውነት ነው
ደህንነትን እንዲሆኑ አገኘ ነው። ምንም የሰራነው ስራ ኖሮ አይደለም፣ በስራ አይደለም ደህንነትን ያገኘ ነው፣ በጸጋና በእምነት ነው። ይሄ እውነተኛ ነገር ነው። ግን አይምታታብን ወገኖቹ፣ ዋጋ ግን ልዩ ነው። ድል አደረገ፣ ታማኝ ለሆነ፣ የጌታን ስራ ለፈጸመ። ለዚህ ነው ይህን ስላችሁ ወገኖች ሆይ፣ ለተጠሩ ብቻ አይደለም ለዳኑ ክርስቲያኖች በሙሉ የተዘጋጀ ስለሆነ ነው። ጌታ ኢየሱስ ክርስቶስ የሚሰማ ጆሮ ያለው ይስማ ያለው መንፈስ ለአብያተ ክርስቲያናት የሚናገረውን ይህንን መልእክት ጆሮ ያለው ይስማ፣ የሚያስተውል ያስተውል ማለቱ ስለሆነ እየሰማችሁ ነው ወገኖች። እግዚአብሔር ማስተዋልን ይስጣችሁ። እናንተ የሰማችሁ አንዲት እርምጃ እንደምትራመዱ ተስፋ አድርጌ ነው። አለበለዚያ እንዲሁ በከንቱ አይደለም የምለፈልፈው፣ እንዲሁ ዝም ብዬ አይደለም። አምናለሁ አንዳንዶቻችሁ እርምጃ ወስዳችሁ ካላችሁበት ፈቀቅ ብላችሁ አንድ እርምጃ ወደፊት ሄዳችሁ፣ አንዳንዶቻችሁ እስከ መጨረሻም ተጉዛችሁ ድል አድርጋችሁ በዛ ሰማያዊ ስፍራ ሳገኛችሁ ምን አይነት ደስታ ምን አይነት ክብር እንደሚሰማኝ ምን አይነት ምስጋና እንደሚሰማኝ አውቃለሁ። ራሴን አይደለም ማመሰግነው፣ ማደርገውን ነገር ሁሉ አስተውዬ ነው። ማገኘው ዋጋ ሁሉ አስቤ ነው። ጌታም ደግሞ እንደ ቃሉ ያደርገዋል ብዬ እምነት አለው። እኔም በሚመለከት አጀማመሬን ማጨራረሽን ማሳይቶኛል። በጣም ነው ደስ የሚለኝ። እግዚአብሔር የተመሰገን። እንዴት እንደምጨርስ አገልግሎቴና ሩጫዬን ስላሳየኝ በጣም ደስ ይለኛል። አሁን የእኔ ሀሳብ የምትሰሙኝ እናንተ እንዲሁ ድል አድራጊ ሆናችሁ በእግዚአብሔር በአምላካችን አገር በተዘጋጀልን ከተማ እንድንገናኝ ድል አድራጊ ሆናችሁ እንድንገናኝ ነው። ጌታ እግዚአብሔር አምላካችን ይርዳችሁ እህቶቼ፣ ወንድሞቼ። በዚህ በምድር ላይ የምናገኘው ስም ሆነ ክብር ሆነ ስና ሆነ ታዋቂነት ሆኖ ይጠፋል። በሰማይ የምናገኘው ስም፣ በሰማይ የምናገኘው ክብር፣ በሰማይ የምናገኘው ዘለዓለማዊ ስለሆነ ሁሉ ነገር ወገኖች ሆይ ከእኛ ጋር ይኖራል። ጌታ እግዚአብሔር ይባርካችሁ። በሚቀጥለው ጊዜ ደግሞ ስለ ሎዶቅያ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ለሎዶቅያ ቤተ ክርስቲያን መልአክ የተናገረውን ያስተላለፈውን መልእክት እናያለን። ብዙ ሰዎች የሎዶቅያን ቤተ ክርስቲያን እየጠቀሱ ሊያስተምሩ ሞክራሉ፣ ራሳቸው ግን አይኖሩበትም። በእርግጥም የምንማረው ነገር አለ። ስለ ሎዶቅያ ቤተ ክርስቲያን ጌታ ያስተላለፈው ነገር ጌታ ያድርሰን። ሳምንት እንገናኝ። ደህና ሁኑ።